بسم الله وولد ومنفس قدوس عدو عملاك عمين ده سماعي ساعات مكدسون بمدر يمتاكل قلوك حانا تاباتوج بزي بياوي في عبير بيت كاروك امكا قربين بيت غينيات شو يلقول في عبير الجوج ندمن عدرات شو ندمن سنبتات شو موت بتعوجبت على ملاي هيوتي ونون زل على ماوي قالون عند السماء من بلبيتو يمان يقبع من عينوش من هنم يكرتعون الناجر النتو نبزتو كتنان تزاريك قدما هون تبكو بكتس الناو سفراي سبسبن يعباتو جاتشن عملاك زيابير سمو يتمسكن يهون عملاكين يعيين بات مستوى تاتشن ከፈጣሪ ጋር የምንነጋገርባት ቋንቋችን ወላዲተ አምላክ ማምላክ ስሟ የተመሰገነ ይሁን። ሰው የለኝም እግዚአብሔር ቢረዳን ቅዱስ መንፈሱ ቢያግዘን በሚኖረን ሰዓት የምንማማርበት አይለቃል ይሆናል። ሰው የለኝም በዮሐንስ ወንጌል ምዕራፍ 5 ቁጥር 4 ላይ የምናገኘው ቃል ነው። ይወክት ይወራት በቤተ ክርስቲያናችን ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመውን ጾም ቤተ ክርስቲያናችን አብነት አድርጋ የምትጾምበት ወራት ነው። አብይ የሆነው እግዚአብሔር ዋና የሆነው እግዚአብሔር የሰው ልጆች በኃጢአት ድቀት ምክንያት ከክብሩ ርቀው ስለነበር ይህንን የራቀውን የሰው ልጅ ሊያቀርብ የጠፋውን ሊፈልግ ወደ ምድር ወርዶ ባጭር ቁመት በጠባብ ደረት በማይጸነ ድንግል ተወስኖ በኋላም በማየ ዮርዳኖስ የዕዳ ደብዳቤያችንን ከቀደደ በኋላ ሳይውል ሳያድር ወደ ገዳመ ቆሮንቶስ ገብቶ የጾመው ጾም ነው። ቤተ ክርስቲያናችን ይህንን ጾም እሱ ራሱ አብነት ሆኖ ስለጾመው እኛም እንድንጾመው ታዘናለች እየጾም ነው ብለው ስንዱ የሆነችው ቤተ ክርስቲያናችን ይህንን የአብይ ጾም ሳምንታት ለእያንዳንዱ ሳምንታት ቀናት ስያሜን ሰጣ ከመጽሐፍ ቅዱስ የተውጣጡ ምንባባት እንዲሁም ደግሞ የቤተ ክርስቲያን ሊቅ ቅዱስ ያሬድ ለእያንዳንዱ ሰንበታት ስያሜን ሰጥቶ አልፏል። የዛሬውን ሳምንት ማን በማለት ነው የምናስበው? መጻጉዕ ኢየሱስ ክርስቶስ በመዋዕለ ሥጋዌው የፈወሳቸውና ያዳናቸው ታምር ያደረገባቸው ህሙማን የሚታሰቡ ቢሆንም በይበልጥ 38 ዓመት ከአልጋው ጋር እንደተዋል ተጣብቆ የተኛው ከሰው ተፈጥሮ ሰው የራቀው ብቸኝነት ውስጥ በ38 ዓመት ውስጥ የፈውስ ቦታ ተቀምጦ ማንንም ያልተመለከተውን ያላየውን ኢየሱስ ክርስቶስ እንደፈወሰው የምናስብበትና የምንሰብክበት ሰዓት ነው። እግዚአብሔር ልጆች አሁን የምንናገረው የሕያው እግዚአብሔርን ቃል ነው። በዚህ ሰዓት ሁላችንም ልቦናችን ከቃሉ ጋር ይሁን። አንዳንዶች እንደሚናገሩት አንዳንዶች እንደሚያስቡት የእግዚአብሔር ቃል በአፈጮሌነት የሚነገርና የሚሰበክ አይደለም። የእግዚአብሔር ቃል እሳት ነው። ያንዳንዳችን ቃሉንም ስንናገር ለራሳችን ስሜትና ለራሳችን በማመቻመች አይደለም። የኖርን ባንሰብክላችሁ እንኳን እነተኛውን የእግዚአብሔርን ድምጽ ዚያው ደመረት ላይ እንናገራለንና ልቦናችሁን ከቃሉ ጋር አድርጉ። ለኔም አንደበቴን እንዲያከናውን ለእናንተም የምትሰሙትን ዝነ ልቦና እንዲከፍት ያምላካችን እግዚአብሔር ፈቃድ ይሁን። ሰው የለኝም በወንጌል ውስጥ የተጠቀሰው ታሪክ በዮሐንስ ወንጌል
ምዕራፍ 5 ከቁጥር 1 ጀምሮ ጌታችን በዮሐንስ ወንጌል ካደረጋቸው 7 ተአምራቶች አንደኛው ተአምር ነው። በቤተ ሳይዳ ነው የሚለው ወንጌላዊው ቅዱስ ዮሐንስ ይጀምርልን። የመጠመቂያ ስፍራ ቤተ ሳይዳ የምህረት ቤት የምህረት ቦታ ማለት ነው። በዚህ የመጠመቂያ ቦታ 5 መመላለሻ በሮች አሉ። በዚህ በሮች ጋር ብዙ በሽተኞች ይተኙ ነበር። መልአኩ እየመጣ የመጠመቂያውን ስፍራ በክንፉ ያናውጠው ነበር። በዚህ ጊዜ በማንኛውም በሽታና ደዌ የተያዙ ሰዎች ወደ መጠመቂያው ስፍራ ቀድመው ከገቡ ከነበረባቸው ደዌና በሽታ ይፈወሱ ነበር። በዚህ ውስጥ 2 አይነት የማዳን መንገድ እናያለን። አምላካዊ ድህንና ምክንያታዊ ድህን፣ ወይም አምላካዊ ማዳንና ምክንያታዊ ማዳን። ወደ ወንጌሉ መጨረሻ ስንመጣ እናያለን። አልጋህን ተሸክመ ሂድ ማለቱ በቃል መናገሩ አምላካዊ ማዳን ነው። ምክንያታዊ ማዳን ደግሞ መልአኩ ይመጣል፣ የመጠመቂያ ስፍራውን በክንፉ ያናውጣል፣ በማንኛውም በሽታ የተያዘ ሰው ወደ ውሃው ሲገባ ይድናል። ይሄ በጸበል ምክንያት የሚሆን ማዳን ማለት ነው። በዚህ ውስጥ 38 ዓመት የተኛ አንድ ሰው አለ ይለናል። ጌታ ብዙ ዘመን እንደተኛ አውቆ ነው የሚለው ወደ እሱ መጣ። ሲጠይቀውም ወደ መጠመቂያው ስፍራ የሚወስደኝ ሰው የለኝም ነው ያለው። ምን ያህል በቀቢጸ ተስፋ ውስጥ እንደነበረ የሚያሳይ ንግግር ነው። ብዙ ተባዙ ምድርንም ሙሏት ያለ እግዚአብሔር ምድር በሰዎች ተሞልታ ሰዎች ሰው የለንም ብለው ሲናገሩ እንደ መስማት የሚያም ነገር የለም። በሰዎች ተከበው ሰውን እንደ አውሬ የሚሸሹ ብዙ ሰዎች አሉ። ይሄ ሰው 38 ዓመት በአንድ የመጠመቂያ ስፍራ ላይ ተኝቷል። በየቀኑ በሚደረገው የማዳን ስርዓት ውስጥ በሽተኞች ተፈውሰው ሲሄዱ ያያል። ሰው ያላቸው ሰዎች አካላቸው የሰለለ አይናቸው ማየት የማይችሉ ግን ረዳት ያላቸው መልአኩ እንደመጣ መጀመሪያ የያዟቸውን በሽተኞች ይዘው ወደ መጠመቂያው ይወስዳሉ፣ ከበሽታቸውም ይፈወሳሉ። ይሄ ሰው ለሰላሳ ስምንት ዓመታት በየቀኑ ይሄንን ነገር ያያል። ይገርማል። 38 ሰከንድ ብትታመሙ አስቡት፣ ኃይለኛ ራስ ምታት። ከፍ አድርጉና 38 ደቂቃ ከፍ እያረጋችሁ 38 ዓመት አንድን አልጋ ይዛችሁ አስቡት ራሳችሁ ምን ያህል በተስፋ መቁረጥ ውስጥ እንደነበረ ይሄ ሰው ያሳየናል። ከሰው ያልተፈጠረ ሆኖም አይደለም። ቤተሰብ ሳይኖረው ወላጆች ሳይኖሩትም ቀርቶ አይደለም፣ ወላጆቹን ትተውታል። ወላጆቻችን እንኳን የሚሰለቹን ጊዜ ያለ ፍቅሩ የማይዳፈን እግዚአብሔር ብቻ ነው። በዚህ በትንቢተ ኢሳይያስ ምዕራፍ 49 ቁጥር 14 ላይ ሴት ከማህፀኗ ለወጣው ልጅ እንደማትራራ ትረሳ ይሆናል፣ እኔ ግን አረሳችሁ ይላል። እናትም የምትረሳበት ጊዜ አለ። በአስገዳጅ ሁኔታ ውስጥ እናት ልጇን ትረሳለች። እህብላ ምቃዮን ልጅ እናት ችግሯ ሲከፋባት ልጇን እንደማታውቀው ጠቅላላ ጥላት ሄዳለች። እናት እንኳን ትረሳ ይሆናል፣ እኔ ግን አረሳችሁ ይላል። የማይረሳን እግዚአብሔር ፍቅሩ የማይዳፈን እግዚአብሔር፣ እየበደልነው ልጄ መጣ የሚለን እግዚአብሔር፣ ለዚህም ሰው መጣለት። ብዙ ዘመን እንደተኛ አውቆ ነው የሚለው። ብዙ ሰዎች እኮ አይተውታል በመጠመቂያው ቦታ። አንዳንድ ጊዜ በመንገድ ወድቀው የምናያቸው ህሙማን ከሰው ያልተፈጠሩ ሆነው አይደለም፣ ችግራቸው ከሰው ፍቅር አቅም በላይ ሆኖ እንጂ። ፍቅር የማይፈታው ነገር የለም። በዓለም ላይ ሰዎች ሊግባቡበት የሚችለው ብቸኛው ቋንቋ ፍቅር ብቻ ነው። ፍቅር እንቀበል። አንድን ሰው መርዳት ባንችል፣ ህይወቱን መለወጥ ባንችል እንኳን እውነተኛ ፍቅር እናሳይ።
ፍቅር የለም ዛሬ 38 አመት በአንድ ቦታ የተቀመጠ ሰው እግዚአብሔር በአንድ ችግር ውስጥ የሚያሳልፈን ለሌሎቹ አዛኝና ሩህሩዎች እንድንሆን ነው። በአንድ መስመር ውስጥ ስናልፍ በመከራም በችግርም አግኝቶ በማጣትም በተለያየ ምክንያት ውስጥ ስናልፍ እግዚአብሔር ያንን ከኋላ ለሚመጡት ሰዎች ሩህሩዎችና አዛኞች እንድንሆን ነው። ተመልከቱ፣ ብዙ ሰዎች ይፈወሳሉ። ይሄ ሰው እዚህ ጋር ተኝቷል፣ እስቲ ነገ ደግሞ ለኔ እንደተደረገልኝ ለዚህ ሰው ላድርግለት። ወደ መጠመቂያው ስፍራ መልአኩ ሲመጣ ቀድሜ ልውሰደው ያለ ሰው አልነበረም። መዳናቸውን ብቻ ካገኙ በኋላ ከድህነታቸው በኋላ ወደ መጠመቂያውም ስፍራ አይመለሱም፣ እያዩትም ያልፋሉ። ችግራችንን የሚያይ ብቻ አይደለም ሊያይልን የሚመጣ ባለመፍትሄው ኢየሱስ ክርስቶስ ግን መጣ ይላል። ብዙ ዘመን እንደተኛም አውቆ ልትድን ትወዳለህን ብሎ ጠየቀው። የዚህ ሰው መልስ ይገርማል። ወደ መጠመቂያው ቦታ የሚወስደኝ ምን የለኝም? ምን የለኝም? ሰው የለኝም። ይሄ ቃል የብዙዎቻችን ቃል ነው። ዛሬ የአፍ ሰው ብቻ ሰው ልቡን አስቀምጦ በአንደበት ብቻ የሚያወራበት ዘመን፣ ልብና አንደበት ያልተገናኙበት ዘመን ሆኗል። በዚሁ በውጭ ዓለም ከባዱ ነገር እውነተኛ የልብ ሰው ማግኘት ነው። ችግሬን ይረዳልኛል ይረዳኛልም ብላችሁ የምታስቡት ሰው ችግራችሁን በሰኮንዶች ርፍራፊ ለሌሎች ነግሮ ትሰሙታላችሁ። ተቸግራችሁ ተጨንቃችሁ ለሰዎች በራችሁን ባንኳኳችሁ ጊዜ ሰዎች የእናንተን ችግር ብቻ ሳይሆን ከእናንተ በኋላ ስለሚያወሩት ክፉ ሐሜት ያስባሉ። ይሄ ሰው የለኝም አለ። ከሰው እንዳልተፈጠረ ከሰው እንዳልነበረው በሽታ ምን ያህል ተስፋ አስቆራጭ እንዳደረገው የምታዩት ነው። የእግዚአብሔር ልጆች አባቶች ሲናገሩ ህመምተኛና ሕፃን ልጅ ፍቅር ይፈልጋል ይላሉ። እንክብካቤን የሚፈልግ ፍቅርን የሚፈልግ ቢኖር ህመምተኛ ሰውና ሕፃን ልጅ ነው። በሽታ ይፈታተናል። አንድ ሰው በህመም ውስጥ ሲያልፍ ብዙ ነገርን ያጣል። በህመም ወዳጅ ይርቃል፣ በህመም ኢኮኖሚ ይናጋል፣ በህመም ተስፋ መቁረጥ ይመጣል። ትናንት የሚረዳ ሰው ተመጽዋች ሲሆን፣ ትናንት ለራሱ ሮጦ የሚያደርግ ሰው አልጋ ይዞ ሲማቅቅ ሲያይ አእምሮ ይጎዳል፣ ልብም ይሰበራል። ይሄ ሰው በዚህ ማንነት ውስጥ ነበር የወደቀ። ሰውም የለኝም ያለው ለዚህ ነው። የበሽታን ኃያልነት ከባድ በኢዮብ ታሪክ እናያለን። ኢዮብ ሁሉ የነበረው ሁሉ ያለው እግዚአብሔርን የሚፈራ ደግ ጻድቅ ሰው ነው የሚለው ኢዮብ። ኢዮብ በአንድ ልጅ ስንት ሰው ነው የቀበረው? ልጆቹ ስንት ናቸው የቀበረው? ኢዮብ ስንት ልጅ የቀበረው? 10 ልጆች። ለየትኛው ተለቅሶ ለየትኛው ዝም ይባላል? ለየትኛው ደረት ተመቶ ለየትኛው ዝም ይባላል? ኢዮብ በአንድ ቀን ወደ ጉድጓድ የሸኛቸው 10 ልጆች ናቸው። ይሄ ብቻ አይደለም፣ ሀብቱን ለዘመናት የገነባውን ሀብት በደቂቃዎች ውስጥ አጣ። ይሁናል ንብረቱን ቢያጣ እግዚአብሔርን በማትረፉ እግዚአብሔር ሰጠ፣ እግዚአብሔር ነሳል። እንደዛም ሆኖ በበሽታ ወደቀ። ሰውነቱን ማከክ እስኪያቅተው ገላው በትል ተወሶ ትናንትና መጣ ተብሎ መንገድ የሚለቀቅለት ኢዮብ ጠረኑ ሰዎችን ማያስጠጋ ሆኖ ከመንደር ዳር ወደቀ። የምንመካበት ነገር አንዳንዴ እንዲህ ነው። ኢዮብ ስለተመካ አይደለም፣ እግዚአብሔር በኢዮብ ሕይወት ውስጥ ሊገልጥ የፈለገው በጎ ነገር ስላለ። ኢዮብ እንዲህ አለ፣ በዛ ሁሉ ነገር ውስጥ ወገኖቹ የሚያውቃቸው ከእጁ የበሉት አብረውት የነበሩት ሁሉ በራቁት ጊዜ በዚህ በመጽሐፈ ኢዮብ ምዕራፍ 19 ቁጥር 12 ላይ የሚያውቁኝ አጥብቀው ተለዩኝ ይላል። ምን የሚሉኝ? የሚያውቁን እንደማያውቁ የሚሆኑበት ጊዜ አለ። ይቀጥልና ዘመዶቼም ተቋረጡ፣ ወዳጆቼም ረሱኝ፣ ቤተሰቦቼና ሴቶች ባሪያዎቼ እንደ መጻተኛ ቆጠሩኝ፣ በዓይናቸውም እንደ ባዳ
እንግዳ ሆኖ ይላል። ቤተሰቦቹ እንደ እንግዳ እንደ መጻተኛ ቆጠሩት። ምን ስለሆነ? በሽተኛ ስለሆነ። የሚያውቁት እንደማያውቁት ሆኖ ይሆን በሽታ ወዳጅ የሚለካበታል። ቤተሰብም ይሰለቻል ማሳመን። አንድ ሁለት ቀን ሽላት ትንሽ ጊዜ ታግሳ ከዛ በኋላ መንጫነቱ ይመጣል። እግዚአብሔር ከበሽታው ላችን የሚሰውረ የታመሙትን እግዚአብሔር ይፈውስ። አዎ እግዚአብሔር ልጆች፣ ትልቁ ስብራት ከበሽታውና ከመሙ በላይ በወዳጅ መስበር ነው። እናቱ አለች አይደለም ወንጌሉ? ወንድሞቹ አሉ አይደለም ወንጌሉ? ጓደኞቹ አሉ የሚያውቁት አሉ አይደለም? እሱም ያለው ሰው የለኝም። በሰው ተከቦ ሰው አለመኖር፣ ሁሉ ያለ ሰው አልባ መሆን። አንዳንድ ጊዜ በሰዎች የተከበቡ ሰዎች ራሱ ብቸኝነት የሚሰማቸው ሰዎች አሉ። ጨዋታው እነሱ ባሉበት ሁሉ የሚደምቅ ግን ከሰው ጋር ግንኙነት የሌላቸው ሰዎች አሉ። ሰው ማለት እንደ እግዚአብሔር ሐሳብ የሚሆን ሰው ማለት ክፋትን አዝሎ ምቀኝነትን ይዞ የሚዞር አይደለም። ዛሬ ይሄ ሰይጣናዊ ሰውነት ሁላችንም ጋር ተላብሶ አለ። ክፋት፣ ምቀኝነት፣ ተንኮል፣ ትዕቢት፣ አድመኝነት፣ መለያየት፣ መከፋፈል፣ ይሄ የኛ መለያ ሆኗል። አይሁዶች ከሰቀሉት በላይ ክርስቶስን ዛሬ በክፋት እየሰቀለው ነው። በመለያየት እየሰቀለው ነው። እነሱ አንድ እየሰቀለውታል። ሁሌም እየሰቀልነው ያለነው እኛ ነን። ይሄ ሰው የለኝም አለ። ጌታም እንዲህ አለው ነው የሚለው ወንጌሉ። ኢየሱስም ይህ ሰው ተኝቶ ባየ ጊዜ እስካሁን ዘመን እንዲሁ እንደነበር አውቆ ልትድን ትወዳለህን አለው። ድዌውም ጌታ ሆይ በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን ስመጣ ሳለው ሌላው ቀድሞኝ ይወርዳል። ኢየሱስም ተነሳና አልጋህን ተሸክመ ሂድ አለው። ወዲያውም ሰውዬው ዳነ፣ አልጋውን ተሸክሞ ሄደ። ክርስቶስ ጠይቆታል። ይህም ሰው የጥርጣሬ መልስን አልመለሰም። ሲጠየቅ ብዙ ዘመን ስለተኛ ተስፋ በመቁረጥ አልመለሰለትም። የሚያድነውን መድኃኒት የቱ ጋር እንዳለም ያውቃል። ግን ወደ መጠመቂያ የሚወስደኝ ማንም የለኝ። ጌታ መዳን ትፈልጋለህ አለው። ስለሚያድነው ነገር ነው የሚናገረው። እሱ ደግሞ እንግዲያውስ ተነስና አልጋህን ተሸክም ይላል። ይህ ሰው ስንት ዓመት ጊዜ ነው? ስንት ዓመት? 38 ዓመት የተሸከመችውን አልጋ በሰኮንዶች ርፍራፊ ተሸክማ ተነሳ። የሚያስጎነብሱንን ችግር፣ የሚያስለቅሱንን ነገር እግዚአብሔር ወደኛ ሲመጣ እንደዚህ ነው ይዘናቸው የምንነሳው። አሁን አንድ ሰው ሜዲካል ውስጥ ያላችሁ ሰዎች፣ አንድ ሰው ታሞ ዶክተሩ ድናሃል ከሆስፒታል ውጣ እንኳን ቢባል በዛ አቅምና ብቃት አይነሳም። ሰው ይደግፈዋል፣ አቅሙን እስኪያገግም ድረስ ይቆያል። ይሄ ሰው 38 ዓመት ከአልጋው ጋር ተጣቆረ። ሲነሳ ግን ሰኮንዶች አልፈጁበት። አልጋውን ተሸክመ ሂድ። የእግዚአብሔር ልጆች ስለ ችግራችሁ ለእግዚአብሔር አትንገሩት። የእግዚአብሔርን ታላቅነት ግን ለችግራችሁ ንገሩት። እግዚአብሔር ከችግራችን በላይ ነው። ከሚያስጨንቀን ነገር በላይ ነው። እግዚአብሔር የሚሰራው ሰዎች መስራት ሲያቆሙ ነው። አበቃ በተባለው ነገር ነው። ደመናን አይቶ ይዘንባል ማለት እምነት አይደለም። ፀሐይን አይቶ ይዘንባል ማለት እምነት ነው። ጊዜውን አይቶ መናገር አይደለም። ባልሆነው ነገር ላይ እግዚአብሔር ያደርጋል ብሎ ማመን ነው እምነት። ስላመነ የሚያድነውም አምላክ ኢየሱስ ክርስቶስ ወደ እሱ መጣና ተነሳ፣ አልጋህን ተሸክመ ሂድ። አዎ ዛሬ እኛ የብዙ መጻጉዕዎች ነን። በዝሙት መጻጉዕ አልጋ ላይ የተኛ፣ በመለያየት አልጋ፣ የክፋት አልጋ ላይ ያለን፣ ይህንን አልጋችንን ትተን እንነሳ። ሰዎች አሁን ዛሬ ብዙዎቻችን እኛ የተኛንባቸው በሽተኞች አንሆን እንጂ እንደ በሽታ የሆኑብን ብዙ የክፋት ማንነት አንብን።
እግዚአብሔር ከነዚህ ይፈውሳል። ሰው የለኝም ነው የሚለው። አራት ነገሮችን እናነሳና ትምህርቴን እቋጫለሁ። ሰው የለኝም የሚሉትን የመጀመሪያው እግዚአብሔር ነው። ማን ነው? እግዚአብሔር። ኃጢአት ሰውንና እግዚአብሔርን የምትለያይ ናት። ኃጢአት እግዚአብሔርን እምቢ ብሎ ሰይጣንን እሺ ማለት ነው ባጭሩ። እግዚአብሔር እንደ ቃሉ የሚኖር ሲያጣ፣ በቃሉ መንገድ የሚራመድ ሲያጣ ሰው የለኝም ይላል። እግዚአብሔር መጽሐፍ ቅዱስ እንደሚነግረን ሰውን በመፍጠሩ ምን አለ ነው ምናል? መጸጸት የእግዚአብሔር ባህሪ ሆኖ አይ ተጸጸት ሲባል መጸጸት የሱ ባህሪ ነው። መጸጸት የሚለው ቃል የሚነግረን የሚያስረዳን የሰዎችን የኃጢአት ክብደት ለመግለጽ ባላደረገው ኖሮ ብለን እንደምናስበው ምን ያህል ኃጢአታችን እንደከፋና እንዳሳዘነው ለመግለጽ ተጸጸት ይባል። አዎ ዛሬ እግዚአብሔር ስለሱ የሚራሩለትን ሲያጣ ከሰው ተፈጥሮ ሰው ሳይሆን ሲቀር እግዚአብሔር ሰው የለኝም ይላል። የሚታዘዘው እንደ ቃሉ የሚኖር ኤልያሳዊ ሕይወት አብርሃማዊ ማንነት ሲያጣ እግዚአብሔር ሰው የለኝም ይላል። አብርሃም ማለት እንግዶችን መቀበል ብቻ አይደለም፣ ልብንም ለእግዚአብሔር የእንግዳ መቀበያ አደረገው። አብርሃም ጓዳው ብቻ አልነበረም የከፈተው፣ ቀድሞ የከፈተው ልቡን ነው። አብርሃም ያቀረበው እንጀራ ብቻ አልነበረም፣ ራሱንም ለእግዚአብሔር አቅርቧል። መጀመሪያ ከምንሰጠው ነገር በፊት ራሳችንን ለማመስጠት አለብን። ከእኛ ከመቅደሱ አገልጋዮች እዚህ ውስጥ ካለነው ጀምሮ እስከናንተ ራሳችንን መስጠት አለብን። ያ ጊዜ ነው እግዚአብሔር እንደ ልቤ እንደ ዳዊት የሚለን የልቤን ሰው አገኘው የልቤ የሚለን እንደ ሀሳቡ እንደ ቃሉ እንደ መንገዱ ስንሄዱ። ሁላችንም በእግዚአብሔር ፊት ጽድቅ ኖሮን አይደለም እግዚአብሔር ልጅ፣ ሁላችንም ብቃት ኖሮን አይደለም። ፍቅሩ ግን ትኩስ ስለሆነ በይቅርታ ያኖረናል። ሐዋርያው ቅዱስ ጳውሎስ ለሮም ምእመናን በላከው መልእክቱ ምዕራፍ 3 ቁጥር 11 ላይ እንዲህ ይላል፣ ጻድቅ የለም አንድስ እንኳ አስተዋይ የለም፣ እግዚአብሔርን የሚፈልግ የለም፣ ሁሉም ተሳስተዋል፣ በአንድነት የማይጠቅሙ ሆነዋል፣ ቸርነት የሚያደርግ የለም፣ አንድስ እንኳን የለም ይላል። ጻድቅ ማንም የለም፣ በፊቱ ቸርነትን የሚያደርግ ማንም የለም። የእሱ ቸርነት ነው የሚያኖረን፣ የእሱ ይቅርታ ነው የሚያኖረን። ይቅርታውንና ፍቅሩን ስናክፋፋ፣ ደግነቱንና አባታዊ ፍቅሩን ስንገፋ እግዚአብሔር ሰው የለኝም ይላል። ከዚህ ከመባል ይጠብቀን። አዎ እስራኤላውያን የአብርሃም ልጆች ብትሆኑ የአብርሃምን ሥራ ባደረጋችሁ ነበር ነው ያለው እግዚአብሔር ክርስቶስ ራሱ። የማን ልጆች ብትሆኑ? አብርሃም አባቴ ነው ማለት ብቻ አይደለም፣ የአብርሃም ልጅ ሆኖ መገኘት ያስፈልጋል። ይመኩበት የነበረው አብርሃም አባታችን ነው፣ አብርሃም ከእኛ ወገን ነው ብለው ነበር። አዎ አብርሃም ግን እነሱ የሰሩትን ሥራ አልሰራም። አብርሃም የጽድቅ ሥራ፣ የበጎነት ሥራ፣ የመልካምነት ሥራ ነበር የሰራው አብርሃም። እኛም እግዚአብሔር ሰው አለኝ እንዲል የባሪያው እስትንፋሶች፣ እኛ እኮ የእሱ እስትንፋስ ተካፋዮች ነን። ፍጥረቱን ሁሉ ሲፈጥር እግዚአብሔር ሰውን የፈጠረው ግን ከባህሪው ከፍሎ ነው። ስለዚህ ሰው የእግዚአብሔር አሻራ የታተመበት የእግዚአብሔር አርያ ያረፈበት ነው፣ ክቡር ነው። ሰውነታችሁን እንዳታቃልሉት፣ ሰውነታችሁን አክብሩት። ዋጋ የተከፈለበት ነው ሰውነት። ይሄን ሰውነታችንን ስናቃልለው ልባችን ለኃጢአት መጋረጃ ሲከፈት ሰው የለኝም ይላል። ሁለተኛው ሰው የለኝም የሚሉት ወላጆች ናቸው። ወላጆች አዎ፣ እግዚአብሔር ማጽናቸውን ከፍቶ በልጅ በረከት የባረካቸው ወላጆች፣ የማይታዘዛቸው ልጆች። ዛሬ ብዙ ወላጆች በልጆቻቸው አንገታቸውን የሚያቀረቅሩ የሆነ ነው። እግዚአብሔር ልጆች ካለ እናት ያሳደገ አባት ልጆቼ ደረሱልኝ ሲል፣ ካለ አባት ያሳደገች እናት ልጆቼ ደረሱልኝ ስትል፣ በልጆቻቸው አንገታቸውን ሲደፉ ማየት፣ ከዚህ የበለጠ ሰው የለኝም የሚያስብል ነገር የለም። አዎ ልጄ
እናቴ እናቴ አባቴ አባቴ ብሎ መቅበር ወግ ነው። ልጄ ልጄ ብሎ እናት ቆማ የልጇን ሬሳ መሸኘት ግን ከባድ ነው። ሐዘኑ ይከብዳል። ዛሬ እናቶቻችን የልጅ ልጆቻቸውን በመጦሪያቸው ጊዜ እያሳደጉ ነው ልጆቻቸውን ቀብረው። ሰው በኃጢአት ውስጥ ነው ያለው። ልጆቻችንን በቃለ እግዚአብሔር ኮትኩተን ስላላሳደግናቸው ከፍ ባሉ ጊዜ እኛ ለእኛ የማይታዘዙ ነው የሚሆኑት። አንድ ግራጁዌሽን ፓርቲ ላይ ቦስተን ተገኝቼ ልጁ እውነተኛ ታሪክ ነው ሰርፕራይዝ አለኝ ብሎ መጣ። የተጋበዝነው ካህናት ዝግጅቱ የተደረገው ከቤታቸው ሁለተኛው ፍሎር ላይ ነው። የሱ ጓደኞችና መሰሎች ደግሞ ዳውንስቴር ዝግጅት ተዘጋጅቷል። ስለዚህ ንግግር ተደረገ፣ እናት መረቀች፣ አባት መረቀ። ብቸኛ ልጅ ነው፣ ሰርፕራይዝ አለኝ ብሎ መጣ። ከኒውዮርክ ነው የተመረቀው። እግዚአብሔር ልጆች ይህን ስናገር ልብ ያዝናል። ወንድ ልጅ ይዞ ይህ የወደፊት ባሌ ነው ብሎ በወላጆቹ ፊት ይዞ መጣ። ደስታዬን ተካፈሉ ያሉ ቤተሰቦች ዓለማችንን እዩ ያሉ ቤተሰቦች በልጃቸው አንገታቸውን ደፉ። ልዕለ አያሊቱ ሀገር አሜሪካ ሶሻል ሴኩሪቲን ሰጥታ ሶሻል ላይፋችንን እየወሰደች ነው። ልጆቻችንን በአግባቡ እንዳንቀጣ፣ ልጆቻችንን እንዳናይ፣ ልጅም በወላጆቹ ላይ ባለመብት እንደሆነ። አዎ ድሮ ልጆች ሲቀጡ ለመሸሽ ጎረቤት ጋር ሄደው ይደበቃሉ። ዛሬ ልጆቻችን ስልክ ለማንሳት ነው የሚወጡት። አብርሃም በእርጅናው ዘመን ያገኘው ይስሐቅ ልታረድልህ ያለ ልጅ ነው። ዛሬ ብዙ ይስሐቆችን ይፈልጋሉ ወላጆች። እንዲህ አንገት የሚያስደፉ ልጆች ሲወለዱ ወላጆች ሰው የለኝም ይላሉ። ከዚህ ፍረት ከዚህ ሐዘን ሁላችንን የሚሰውረን። አዎ የእግዚአብሔር ልጆች እንደ እመቤታችን በስለት እንደተሰጠችው በሕፃንነቷ አምጥተው ወላጆቿ ለቤተ እግዚአብሔር እንደሰጡት እንደ ሳሙኤል ለእግዚአብሔር እንደተሰጠው ልጆቻችንን ለእግዚአብሔር እንስጥ። ቃሉን ይስሙት። ልጆቻችን ወፈሩብን ብለን ጂም ለጂም ይዘን እንዞራለን። ከሱብን ብለን የሚጠቅም ነገር ሰውነታቸውን የሚገነባ ነገር እንዲበሉ እናደርጋለን። እግዚአብሔርን ባለማወቅ ሲከሱብንስ? በጥርጥር በክፋት እግዚአብሔርን ጀርባቸውን ሲሰጡስ? ልጆቻችንን ልናይ ያስፈልጋል። እኛም ልጆቻችንን የምንመራበት መንገድ የተስተካከለ አይደለም። ወደ ሥጋ ወደሙ ሳንቀርብ ልጆቻችንን ቁረቡ ማለት የዚህ አገር ልጅ የሚያይ ነገር ይፈልጋል። ተግባራዊ ክርስትና ይፈልጋል። እየኖርን መግለጥ እየኖርን ማሳየት እንጂ እያወራን ማዘዝ አይቻልም። ስለዚህ እኛም ከእግዚአብሔር ጋር ግንኙነታችን የተጣመረ መሆን መቻል አለበት። አባት ጥግ ይዞ እናት በነጠላ ተሸፋፍና ልጅ እዚህ ጋር አንዳንድ ጊዜ ትግል ነው። ቁረብ አትቁረብ ለማለት የአስር ዓመት የሶስት ዓመት የአራት ዓመት ሕፃን ልጅ ለሁለትና ለሶስት ለመያዝ እያስቸገረ ለምን ካልን በመንፈሳዊው ብልጥግና ስለማናሳድጋቸው ልጆቻችን ተመልሰው እኛን የሚያሳዝን ሕይወት ውስጥ ይገባሉ። ወላጆች ልጆቻቸው በእግዚአብሔር ሐሳብ ውጪ ሲሆኑ፣ ወላጆች ልጆችን ሲያሳዝኗቸው ምን የለኝም ይላሉ? ሰው የለኝም። ሦስተኛው ቤተ ክርስቲያን ነች። ቤተ ክርስቲያን ሰው የለኝም ትላለች። ቤተ ክርስቲያን ዘወትር ወላድ ናት። በአባቶችሽ ፈንታ ልጆችሽ ተተኩልሽ የተባለች ነች ቤተ ክርስቲያን። ማኅፀኗ የማይነጥፍ ብዙ ቅዱስ ያሬድን ያፈራች የምታፈራ ብዙ ጳውሎሶችን የምታፈራ ብዙ እንጦሶችን የምታፈራ ቤተ ክርስቲያን። የአፍ መፍቻ ቋንቋችን ያሬዳዊ ዜማን ያደረገች ቤተ ክርስቲያን።
በልጅነታችን ሰማያዊውን ዜግነት የምትሰጠን ቤተ ክርስቲያን በምድር ተቀምጣ ሰማያዊውን የይለፍ ወረቀት የምትሰጥ እቺ ቤተ ክርስቲያን ብቻ ናት። በየትኛውም ሀገር ብትሄዱ የየትኛውም ሀገር መግቢያ ቪዛ ቢኖራችሁ አንዱ ሀገር ከከለከላችሁ አትገቡ። በዚህ በሕያው እግዚአብሔር አምድ በዚህ በሕያው እግዚአብሔር ቤት የምናገኘው የይለፍ መታወቂያ ወደ ሰማይ ሰገነት የሚያስገባን ነው። አባቶቻችን ሕይወታቸው ኑሯቸው እግዚአብሔር ነበር፣ ትዳራቸውም ቤተ ክርስቲያኔ ነበር የሚሉት። ቤተ ክርስቲያን አገልግሎታቸውም መመላለሳቸውም ሥራ አልነበረም ሕይወታቸው እንጂ። ኑሯቸው ከእግዚአብሔር ጋር ነበር። ዛሬ ቤተ ክርስቲያን መሠረቷን የሚያነጻላት ሳይሆን መሠረቷን የሚነቀንቅላት ስለበዛ ቤተ ክርስቲያን ሰው የለኝም እያለች ነው። እንደ አክርማ ተከፍለው እንደ ሽንኩርት ተልጠው እንደ እንጨት በእሳት እየተማገዱ ይችን እምነት ያቆዩልን አባቶች አጽም ዛሬ ቤተ ክርስቲያን ስለ መንጋው የማይጨነቅ እረኛ፣ በጉም እረኛውን የማያውቅ በጉም እረኛውን የሚንቅ እረኛውን በጎቹን የማያውቅ እየተላለፍን ስለሆነ ቤተ ክርስቲያን ሰው የለኝም ትላለች። አዎ የነ ቅዱስ ጳውሎስ ትምህርት አሁን ወደ ታናሽቷ እስያ ብትሄዱ በፍልስፍና ተተክቷል። እነ ዮሐንስ አፈወርቅ ወደ ቱርክ ስትሄዱ ያስተማሩበት ቤተ መቅደስ በአንድ ቀን ከሁለት ሺህ ምዕመናን በላይ ያጠመቀበት አውደ ምሕረት ከመስጊድነት ወደ ሙዚየምነት ተለውጧል። ብዙ ቅርሶች እየጠፉ ክርስትናው ከዓለም እንዲጠፋ እየተደረገ ብዙ ነገር በምድር ላይ እየተደረገ እያየን ነው። ይሄን ስታይ ቤተ ክርስቲያን ሰው የለኝም ትላለች። በ13ኛው መቶ ክፍለ ዘመን የተነሳው የሰር ሜኑሱ ታላቅ ሰማዕት ፖልኪርፓስ፣ ይህ ታላቅ አባት በዘመኑ የተነሳ ቄሳር ያዘው። የ86 ዓመት አዛውንት ነው የሰው። ክርስቶስን መስበክ አቁም፣ ስለ ቄሳር ስበክ አለው። አላደርገውም አለ። ሰማይና ምድርን የፈጠረ ስለ እግዚአብሔር ልጅ እግዚአብሔር ስለሆነው ስለ ኢየሱስ ክርስቶስ ተሰቅሎ ሞቶ ስላዳነኝ ሕይወትንም ስለሰጠኝ ስለ እሱ ነው የምሰብከዋል። አሁንም መለሰና ይሄን ክርስቶስ የምትለውን ካድ። አንተ ክርስቶስ ያልከው 86 ዓመት ስኖር አንድም ቀን አላስቀየመኝም፣ ስለዚህ አልክደውም አለ። በመጨረሻ እሳት በፊቱ አዘጋጀና ለመጨረሻ ጊዜ በቄሳር ማል አለው። እኔ ሰማይና ምድርን በፈጠረ በእግዚአብሔር አምኜ ስለ እውነት በእውነት ምላለሁ እንጂ በቄሳር አልምልም አለው። ያን ጊዜ እሳቱን አዘጋጀ። ወደ እሳቱ ሊጥለው በደረሰ ጊዜ የመጨረሻ ቃል ተናገረ። ይዘው አንተ ምድራዊውን እሳት ውሃ የሚያጠፋውን እሳት ስታነድ በሰማይ ሳይጠፋ የሚነደውን እሳት ግን ረስተሃል። ስለ ጌታዬ ስለ ኢየሱስ ክርስቶስ ይህን መከራ በደስታ እቀበላለሁ ብሎ በ86 ዓመቱ ወደ እሳት ተጣለ። ቤተ ክርስቲያን እንደነዚህ አይነት አባቶች ነው የቆረቆሯት፣ መሰረቷን ያጸኑላት። ራሷ አይደማም፣ አንድ ጊዜ ደምቶ ክርስቶስ መስርቷታል። ብዙ ፈንካቾች ብዙ ወርዋሪዎች ቢኖሩም ቤተ ክርስቲያን ሁልጊዜ ትኖራለች። ግን በቤተ ክርስቲያን ውስጥ እኛም ቤተ ክርስቲያኖች ነን፣ የእግዚአብሔር ልጆች። ይሄ ግንብና ጣሪያው አይደለም እግዚአብሔር ውሉ ከእኔና ከእናንተ ልብ ጋር ነው። የምንመጣው ክፋትን ይዘን አንዱ አንዱን ለማጥቃት፣ አንዱ በአንዱ እንጀራ ላይ አሸዋ ለመነስነስ፣ እግዚአብሔርን ካለማመን ከሆነ እግዚአብሔር አይፈልግም፣ ቤተ ክርስቲያንም ሰው የለኝም ትላለች። ብዙ ሺህ ምዕመናን አሉ በዓለም ላይ። እውነት ግን እግዚአብሔር እንደሚፈልገው እየኖርን ነው ወይ? በዚህ በሉቃስ ወንጌል ምዕራፍ 18 ቁጥር 8 ላይ የሰው ልጅ በመጣ ጊዜ በምድር ላይ እምነት ያገኝ ይሆንን ይላል። ከባድ ቃል ነው። የሰው ልጅ በመጣ ጊዜ ማንን ነው የሰው ልጅ ያለው? ክርስቶስን። በመጣ ጊዜ እምነት ያገኝ ይሆንን?
ስንት ሺህ ሰባኪያን አሉ፣ ስንት ሺህ ቤተ እምነቶች አሉ። እምነትን ግን የተለየ ነው። እምነት እግዚአብሔርን አምኖ በእግዚአብሔር ታምኖ መኖር ነው። ያ ጊዜ ነው ራሳችንን ቀድሰን ቤተ ክርስቲያን ራሳችንን አድርገን ልባችንን በጸሎተ ዕጣን እያጠንን ክፋትን ትተን አለማመንን ንቀን ያ ጊዜ ነው ወደ እግዚአብሔር ቤት መምጣት የምንችለው። እንዴ ሰው ሰውን ለመጣል በልቡ ቋጥሮ በሰው ላይ ክፋት እየሰራ እንዴት ወደ እግዚአብሔር ቤት መመላለስ ይቻላል? ከሰው ተለይተን የምንሰራው ብዙ ኃጢአት አለ። በእግዚአብሔር ቤት ውስጥ እንዴት ኃጢአትና ግፍ እንሰራለን? ለመስራትስ እንዴት እንመጣለን? ያ ጊዜ እግዚአብሔር ሰው የለኝም ይላል፣ ቤተ ክርስቲያንም ሰው የለኝም ትላለች። ከዚህ ከመባል እግዚአብሔር ሁላችንንም ይጠብቀን። አራተኛውና የመጨረሻው ሰው የለኝም የምትለው ሀገር ናት። ሀገር የምትባለው ሀገሬ የሚላት ህዝብ ሲኖር ነው። ሀገር የምትባለው ሀገሬ የሚል ስለ ሀገሩ የሚያስብ የእናትና የሀገርን ፍቅር የሚፈታ ቋንቋ የለም። የእናትንና የሀገርን ፍቅር ሊፈታ የሚችል መዝገበ ቃላትም የለም። የእናትና የሀገር ፍቅር በልብ የሚታተም ነው። አዎ ሁላችንም ሀገራችንን እንወዳለን። ሰው በክፋት ሲኖር በሀገሩ ላይ እንደ መጻተኛ ሲታይ እርስ በርስ ስንበላላ፣ ቅድም በተነበበው ላይ እርስ በርስ ስትበላሉ እርስ በርስ እንዳትተነካክ እንዳትጠፋፉ ተጠንቀቁ ይላል መጽሐፍ ቅዱስን ስታነቡ በጥልቀት ኢትዮጵያ የሚለው ከ41 ጊዜ በላይ ተጽፏል። በየሀገሩ ባንዲራዋን ከፍ አድርጋ የምታውለበልበው ልዕለ አያሊቱ ሀገር አሜሪካ በመጽሐፍ ቅዱስ ላይ ሲባል ተጠቀሰ። ኢትዮጵያ ሀገር እግዚአብሔር የቅዱሳን መናኸሪያ፣ እግዚአብሔርም አይኑ ያረፈባት ሀገር። ዛሬ መጽሐፍ ቅዱስ እንደሚነግረው ኢትዮጵያ ኢትዮጵያዊነቱን ኢትዮጵያዊነቱን ነብር ኢትዮጵያዊ ነብር ዥንጉርጉርነቱን አልለቀቀም። የለቀቀ ነብር ካለ አላውቅም። ኢትዮጵያዊ ኢትዮጵያዊነቱን ግን ለቋል። በወንድሙ ሬሳ ላይ የሚጨፍር የሚዘፍን ኢትዮጵያዊ፣ ወንድሙን ለመቅላት ስለት ይዞ የሚወጣ ኢትዮጵያዊ። የእግዚአብሔር ልጆች ስለ ኢትዮጵያ እናልቅስ፣ ስለ ሀገራችን እናልቅስ። ከቤተ መቅደሱ ካለነው ጀምሮ ሁላችንም ስለ ሀገራችን ልንጮ ግድ ይላል። ይሄ ፖለቲካ አይደለም፣ እውነቱን ነው የምንናገረው። ጉልቻ ቢቀያየር አዎ፣ እኛ ስለ መሪዎች አይደለም የምንናገረው። መልካም መሪን መልካም ሙሴን እንዲሰጠን ወደ እግዚአብሔር ነው የምንጮ። በማንም ኤምባሲ በር ላይ ቆመን አይደለም እንጮ። እምንጮህበት አውድማ አለን፣ እምንናገርበት አውደ ምረት አለን። ወደ እግዚአብሔር እንደ ራይን እንባችንን እናፈሳለን። እንባችንን እናፈስ ያስፈልጋል። ኢትዮጵያ ሰው የለኝም እያለች ነው። የቀደሙ አባቶቻችን ቀና ብለው ቢያዩን በባዶ እግራቸው ጫማ አድርጎ የመጣውን የመለሱ አባቶቻችን፣ ጦር ይዘው መሳሪያ ታጥቆ የመጣውን ታቦቱን ይዘው ድል ያደረጉ አባቶቻችን ዛሬ ቢያዩን እነሱ ደማቸው የፈሰሰበት አጽማቸው መሬት የገባበት መሬት ላይ ቆመን በመለያየት ኢትዮጵያ ሰው የለኝም እያልች ነው። ያ ጊዜ ነው ወደ እግዚአብሔር ልንጮ ያስፈልጋል። በትውልድ ብቻ አይደለም ለዘላለም የሚኖር ስራ ለመስራት ሰው ሆኖ መገኘት ያስፈልጋል። እግዚአብሔር ልጆች ቅዱስ ዳዊት በእርጅና ዘመኑ በመጨረሻው ጊዜ በአንደኛ ነገሥት ምዕራፍ 2:3 ላይ ልጁ ሶሎሞንን ጠራና ልጄ ሆይ በርታ ሰውም ሁን አለው። ምን አለው? ሶሎሞን ልጅ ሆኖ አልነበረ እንዴ? ሰው ነበረ። ባሪያ ሥላሴ የተፈጠረ ሰው ነው። ሰው ማለት እግዚአብሔር ለእሱ የከፈለለትን ዋጋ የሚያውቅ ልቡ በእምነት የታሸ በጽድቅ የለመለመ የይቅርታ ልብ ያለው ነው ሰው ማለት እንጂ ሆዱን መቃብር ጥርሱን ቢለው አድርጎ መዞር አይደለም ሰው ማለት። ሰው ይቅርባይ፣ ቅዱስ፣ መንፈሳዊ፣ ታዛዥ መሆን አለበት። ጠቢቡ ከሱ በፊት እንዳለ ጥበበኛ ከሱም በኋላ ያለ ጥበበኛ አልተነሳም። ሰውን ግን አለው። እንዲያውም ሲመክረው በርታ ሰውን የምታደርገውንና የምትሄድበትን ሁሉ ታከናውን ዘንድ በሙሴ ሕግ እንደተጻፈ ሥርዓቱንና ትእዛዙን ፍርዱን
ምስክሩንም ትጠብቅ ዘንድ በመንገዱም ትሄድ ዘንድ የአምላክን የእግዚአብሔር ትእዛዝ ጠብቅ። በቃ ሰው ማለት ባጭሩ የአምላኩን ትእዛዝ የሚጠብቅ ነው። ትእዛዙን እንድንጠብቅ ይርዳል። አዎ ትእዛዙን በዚህ በአዲስ ኪዳን ላይ ፈሪሳውያን የሙሴን ሕግ ልብሳቸው ላይ ጠልፈው ትሄዱ ነበር ሕጉን ለመጠበቅ። ሕጉን ግን አያደርጉትም። ሕግ የሚያወጣ ግን ሕግ የማያደርግ፣ ስለ ሕጉ የሚሰብክ ግን ሕጉን የማይፈጽም። እንደዛ እንዳንሆን እግዚአብሔር ይርዳል። እኛም እየኖርን ባንሰብክላችሁ እንኳን የእግዚአብሔር ልጆች እንዳናጠፋችሁ ጸልዩልን። እናንተም የምትሰሙት ቃል ፍርድ እንዳይሆንባችሁ የእግዚአብሔርን ቃል ጠብቃችሁ እንድትሄዱ ስለ ራሳችሁም ጸልዩ። ሰው የለኝም። እግዚአብሔር ልጆች ሰው ሆነን ለሰዎችም ሰው ሆነን ለእግዚአብሔርም እውነተኛ ሰዎች ሆነን ለመገኘት ያብቃል። ኤልያባዊ ሰውነት ሳይኖረን ሳሙኤልን የማረከ ውበት ኤልያብ ነበረው። እግዚአብሔር ግን ኤልያባዊ ውበትን አልፈለገም። የመልክ ሰው አለ፣ የልብስ ሰው አለ፣ የአፍ ሰው አለ። የልብ ሰው ያድርገን። አምነው ነበሩ ካዱ፣ ቀርበው ነበሩ ራቁ ከመባል ይሰውረን። አገራችን ኢትዮጵያን የምንኖርባትን አገር አሜሪካ ሰላም ፍቅር ይስጥልን። ይቆየን።